ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እናታችን የንስተ ንጹሐን የቅድስት ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ተራዳይነት ጸሎታቸው ምልጃቸው በያለንበት ይጠብቀን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ላይ ይዤላችሁ የመጣሁት ስለ ነገረ ማርያም ነው። ነገረ ማርያምን ምን ያህል ታውቃላችሁ? ነገረ ማርያም በየመቅደሱ፣ በየአውደ ምሕረቱ፣ በየስብከቱ ነገረ ማርያም፣ ነገረ ማርያም ይባላል። የማርያም ነገር ምን ይሆን? ከዚች ትንሽዬ መጽሐፍ ብዙ ነገሮችን እናገኛለን ብዬ ስላሰብኩኝ ነገረ ማርያምን ለተከታታይ ክፍሎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ፣ ይህ የተዋህዶ ልጆች ዩቲዩብ ቻናል ሲሆን ሰብስክራይብ በማድረግ በቅንነት ላይክ፣ ኮሜንት፣ ሼር በማድረግ እንድታገዙኝ እንድታበረታቱኝ በድንግል ማርያም ፍቅር ጋብዛችኋለሁ። ነገረ ማርያም። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር። ኢሳይያስ ምዕራፍ 1 ከቁጥር 9። ይህ ነቢየ እግዚአብሔር የተናገረው የምስጢር ቃል ስለ ወላዲተ አምላክ ቅድስት ድንግል ማርያም የጠፋው በግ አዳም ወደ ቀድሞ እግሩ እንዲመለስ ለመዳኑ ምክንያት የሆነች አምላክን በድንግልና ጸንሳ በድንግልና የወለደች ከዚያም ለዘላለም በድንግልና ለኖረች እመቤታችን ቅድስት ድንግል ማርያም መሆኗ የታወቀ ነው። ነገረ ማርያም ትምህርት ማሪዮሎጂ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ትምህርትና ሃይማኖት ዶግማ ውስጥ አንዱና ዋነኛው ክፍል ትምህርት ነው። በመሆኑም ነገረ ማርያምን ትምህርት የነገረ ድህነት መሰረትና ምንጭ ነው። ቅድመ ዓለም በአምላክ ሕሊና ታስባ መኖሯን የድህነት ተስፋ በተሰበከበት በዘመነ አበው በተለያየ ህብር አምሳል መገለጧ፣ ኋላም በዘመነ ነቢያት በተለያየ ህብረ ትንቢት መነገሯን፣ በዘመነ ሐዋርያትም በስብከታቸው ክብሯ መታወቋን፣ በዘመነ ሊቃውንትም በምስጢር በምስጋና በውዳሴ መዘከሯ መታወሷ በዚህ ክፍል ትምህርት እንመለከታለን። ነገረ ማርያምን አስተምሮ ለመጨረስ ሳይሆን ስለ ነገረ ማርያም እንዴት ማወቅና እንዴት መረዳት እንዳለብን መንገድ ለማሳየት ያህል የተዘጋጀ ቪዲዮ ነው። በእያንዳንዱ ርዕስ ስር ያሉትን የነገረ ማርያም ትምህርቶች አስፍቶ ማንበብና ማዳበር ይኖርብናል። በተለያዩ ጊዜ የተጻፉ የነገረ ማርያም መጽሐፍቶች በየጊዜው መመርመርና ምስጢራቸውን መረዳት እንዳለብን በመቆም ያክል የተዘጋጀ አጭር ቪዲዮ ነው። ቤዛዊተ ዓለም እመ ሕይወት የሆነች ወላዲተ አምላክ ጥበቡን ማስተዋልን ለሁላችን ትግለጽልን። ምልጃና በረከቷ ጣዕሟን ፍቅሯ በውስጣችን ያሳድርብን። ምዕራፍ 1 ነገረ ማርያም። የነገረ ማርያምን ትርጉም ስንመለከት ነገረ ማርያም ከሁለት ቃላት የተገኘ ሲሆን ነገር የሚለው ቃለ ቤተ ክርስቲያን አስተምሮ የአንድ ትምህርት መገለጫ ጉልቶ የሚያሳይ ሆኖ ያገለግላል። ማርያም ማለት ደግሞ ለእመቤታችን ለቅድስት ድንግል ማርያም የተሰጠ ክቡር ስም ነው። ነገረ ማርያም ሲል በእናታችን በቅድስት ድንግል ማርያም በኩል በሰው ልጆች በእግዚአብሔር ፍቃድ የተገለጠውን ሁሉ የምንማርበት ትምህርት ነው። በዚህ ትምህርት ውስጥ የእመቤታችን የቅድስት ድንግል ማርያም በሰው ልጅ የመዳን ምስጢር ውስጥ ያላትን ጉልህ ድርሻ የምናውቅበትና የተሰጣት ክብር የምንረዳበት ነው። ይህም ከስሟ ምስጢር ውስጥ ያሉትን ጉልህ ድርሻ የምናውቅበትና በዚህ ትምህርት ውስጥ የእመቤታችን የቅድስት ድንግል ማርያም በሰው ልጅ የመዳን ምስጢር ውስጥ ያላትን ጉልህ ድርሻ የምናውቅበትና የተሰጣትን ክብር የምንረዳበት ነው። ይህም ከስሟ ይጀምራል። የእመቤታችን ቅድስት ድንግል ማርያም የስሟ ትርጓሜን ስንመለከት ማርያም የሚለው ቃል በዕብራይስጥ ማሪያም ወይም ማርያም የሚል ሲሆን ትርጉሙም እመ ብዙሃን
ወይም የብዙሃን እናት ማለት ነው። በዘፍጥረት ምዕራፍ 17 ከቁጥር 5 አብርሃም ማለት አበ ብዙሃን ማለት እንደሆነ ዘፍጥረት 18 ከቁጥር 18 ተአምረ ማርያም መግቢያ እንደ ቤተክርስቲያን ሊቃውንት ማርያም የሚለው ስም ብዙ ምስጢራዊ ፍቺ አለው። ከብዙ በጥቂቱ ስንመለከት ማርያም ማለት መርህ ለመንግስተ ሰማያት ወደ መንግስተ ሰማያት መርታ የምታስገባ ማለት ነው። ምክንያቱም ከሕገ እግዚአብሔር የወጣው ከጸጋ እግዚአብሔር የተለየው የተራቆተው አዳም ወደ ቀደመ ክብሩ እንዲመለስ ምክንያተ ድህነት የሆነችው ወላዲተ አምላክ እመቤታችን ናትና ወደ መንግስተ ሰማያት መርታ የምታስገባ ትባላለች። አልቦ ጸሎተ ወአልቦ ትንባሌ እንቤለከ ማርያም ያርግ ሉአሌ ድንግል ማርያም ሆይ ያለ አንቺ አማላጅነት ወደ ሰማይ ሚያርግ ጸሎትና ልመና የለም እንዳለ ሊቁ በመሐሌተ ጽጌ። ጸጋ ወሀብ እመቤታችን ወላጆቿ በየጊዜው ከመመኮናቸው በሰው ዘንድ ተነቀው ተዋርደው እነርሱም ማዝነው ይኖሩ በነበሩ እናትና አባቷ ሀብተ ጸጋ ሆና ተሰጥታለችና አንድም አማላጅነቷን አውቀው ቃል ኪዳኗን አምነው ለሚመጡ ምእመናን ሁሉ ጸጋና ሀብት ሆና ተሰጥታለችና ዮሐንስ 19 ከቁጥር 25። ቅድስተ ቅዱሳን ይህም ስፍራ ከፍጡራን በላይ ከፈጣሪ በታች ለሆነች ለቅድስት ድንግል ማርያም ንጽህናና ቅድስና መገለጫ ነው። ቅድስተ ቅዱሳን ማለት ከተለዩ የተለየች፣ ከተመረጡ የተመረጠች፣ ከተከበሩ የተከበረች ማለት ነው። ሊቁ ቅዱስ ኤፍሬም ሶርያዊ በድርሰቱ ከሴቶች ሁሉ ተለይተሽ የተባረክሽ ሆይ የተወደድሽ የተባልሽ ከተለዩ የተለየሽ በማለት ቅድስተ ቅዱሳን መሆኗን መስክሯልና የእሁድ ውዳሴ ማርያም አንቀጽ አንድ ላይ ከአንስተ ዓለም ተለይተው ቅድስናን ገንዘብ ያደረጉ ቢኖሩም ድንግል ማርያም ግን ከነዚህ ሁሉ ቅዱሳን ትበልጣለች፣ አንቺ ከሴቶች ሁሉ የተባረክሽ ነሽ እንዳላት መልአኩ በሉቃስ ወንጌል ምዕራፍ 1 ከቁጥር 28። በተጨማሪም ይህ ቅዱስ ኤፍሬም የአቢ ክብራ ለማርያም እምኩሎሙ ቅዱሳን በማለት የቅድስት ድንግል ማርያምን ቅድስና መስክሯል። ዘረቡ ውዳሴ ማርያምን ስንመለከት አንቀጽ 7 ላይ በከበረ ስሟ ቅድስተ ቅዱሳን እያልን እንጠራታለን። ሌሎች ብዙ ስሞች በዝርዝር ከነትርጓሚው ስንመለከት ሰዓሊተ ምሕረት፣ ተላኪተ እግዚአብሔር ወሰብአ፣ ቤዛዊተ ዓለም፣ ኪዳነ ምሕረት፣ ንጽሕተ ንጽሕን፣ ድንግል በክልኢ፣ ድንግል ወእም፣ ፍጽምተ ሥጋ ወነፍስ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመብርሃን፣ ምልዕተ ጸጋ፣ እመቤታችን ወላዲተ አምላክ፣ እነዚህ ሁሉ የእመቤታችን ትርጓሜዎች ናቸው። ማርያም የሚለው ቃል እንደ ሊቃውንተ ቤተ ክርስቲያን ትምህርት በምድር በጣፋጭነቱ ወደር የሌለው በጣዕሙ የሚታወቅ ማር ሲሆን እንዲሁም በብሔረ ሕያዋን የሚኖሩ ቅዱሳን የሚመገቡት እጅግ የሚጣፍጥ ያም የሚባል ምግብ አለ። የእመቤታችን ርኅራኄዋና ፍቅሯ በምድር ባሉና በሰማይ በሚኖሩ ሁሉ ዘንድ እጅግ ጣፋጭ በመሆኑ ማርያም ተብላለች። ጣዕሟና ፍቅሯ የማይጠገብ ነውና ማርያም ማለት እያንዳንዱ ፊደል በቅዱሳን ሊቃውንት ሲተነተር ማ ማለት ማህደረ መለኮት፣ ር ማለት ርግቤ ይቤላ ሰለሞን፣ ያ ማለት ያንቃዱ ሀቤኪ ሁሉ ፍጥረት፣ ን ማለት ምሳለ ወምስጋድ ወምስተራየ ኩሉ ኃጢአት ማለት ነው። እመቤታችን በስላሴ ህሊና በአምላክ ልቡና ታስባ ነበር። በአንድነት በሶስትነት በዓለም ጸንቶ የሚኖር በሕይወቱ ህልፈት በመንግስቱ ሽረት የሌለው አምላካችን ልዑል እግዚአብሔር አዳምና ሔዋን በበደሉ ጊዜ በእባብ ላይ አድሮ ሔዋን ያሳታት ዲያብሎስን በረገመ ጊዜ በአንተና በሴቲቱ መካከል በዘርህና በዘሯን መካከል ጠላትነትን አደርጋለ በማለት ተናግሯል። ዘፍጥረት ምዕራፍ 3 ከቁጥር 5 በዚህ የመጽሐፍ ቅዱስ ክፍል ላይ በአንተና በሴቲቱ መካከል በማለት የተናገረው ለእባቡ ተመቻችታ የተገኘችው ሔዋንን ሳይሆን በህሊናው ያለችው
ንጽህተ ዘር አስቦ እንደሆነ መጽሐፍ ቅዱስ ያስረዳናል። ራእይ ምዕራፍ 12 ከቁጥር 1 እስከ 6 ሊቁ ቅዱስ ያሬድ ቅድመ ዓለም ስለመታሰቧ ዘእንበለ ትሳረረ ምድር ገነተ ሐለወት ስብሐት ቅዱስ ወብሩክ ይእቲ ማርያም እንተ ትስምያት ሰንበተ ክርስቲያን ቅድስት እሞሙ ለሰማዕት ወእህቶሙ ለመላእክት ሰማይና ምድር ሳይፈጠሩ የገነት ምድርም ሳትፈጠር ብሩክትና ክብርት የሆነች ማርያም ነበረች። ይህችም የሰማዕታት እናታቸው የመላእክት እህታቸው ቅድስት ጽዮን የሆነች የክርስቲያን ሰንበት ተብላ የተሰየመች ማርያም ናት በማለት ከፍጥረት ቀድሞ በአምላክ መታሰቧን አስተምሯል። ስለ እመቤታችን በነቢያት የተነገሩ ትንቢታትን በክፍል 2 የምንመለከት ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም። እንግዲህ ውድ የተዋህዶ ልጆች ከዚህ ከነገረ ማርያም ትርጓሜ ብዙ ትምህርቶች እንዳገኛችሁ፣ ብዙ ተጨባጭ የሆኑ ነገሮች እንዳገኛችሁ ተስፋ አደርጋለሁ። በእውነት አምላካችን የእመቤታችን የቅድስት ድንግል ማርያም ጣዕሟን ፍቅሯን በልባችን ያኑርልን። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ጠባቂነቷ ከሁላችን ጋር ይሁን። እንግዲህ በክፍል 2 ካቆምኩበት ስለ እመቤታችን በነቢያት የተነገሩ ትንቢታትን የምንመለከት ይሆናል። እስከዚያው ድረስ መልካም ጊዜ መልካም ቆይታ ያልኩኝ፣ እንዲሁም ሌሎች እህቶች ወንድሞቻችሁ ከዚህ ዩቲዩብ ቻናል ብዙ ነገሮችን ይማራሉና ሼር እንድታደርጓቸው በድንግል ማርያም ፍቅር ጋበዝኳችሁ። መልካም ጊዜ መልካም ቆይታ። የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ ተሰማ የገብርኤል